ተናስልን ተከብራችሁ የህብር ሬዲዮ አድማጮች የለቱን የህብር ሬዲዮ ዜናዎችና ሰማችኋለን ዜናውምና ሰማችሁን ያብተማ ሰፋና ታምሩ ገራን በቅድሚያ ማረስተ ዜና የጠቅላይ ሚኒስትር አብይ አህመድና የገዢው ፓርቲ ባለሲመትና ዝግጅት የኤርትራው ፕሬዝዳንት አዲስ አበባ ለመምጣት የፌስቡክ ዋትስአፕና ሜሴንጀር ድንገት መቋረጥ የአፍሪካ መሪዎች መልእክት የተፈናቀሉ ወገኖች ጥሪ በአሜሪካ በውሾች ተነክሶ የሞተው ሀበሻ ጉዳይ የተጣራ ነው መባል መንግስት ፋኖ እንዲያስታጥቅ ጥሪ መቅረብ የሚሉና ሌሎችም ወቅታዊ መረጃዎች አሉ ዝርዝሩን እነሆ ጠቅላይ ሚኒስትር አብይ አህመድ በመስቀል አደባባይ በዓለ ሲመታቸው ዝግጅት ላይ ባደረጉት ንግግር የኢትዮጵያን ታላቅነትና ኢትዮጵያ በወቅቱ ያላትን ተሰሚነት በተመለከተ በስፋት ዘረዘሩ ዓለም አቀፍ ግንኙነት ላይ ያተኮረ ንግግር አድርገዋል። ስድስተኛው ሀገራዊ ምርጫን መሰረት በማድረግ ገዢው ብልጽግና ፓርቲ በመሰረተው ምክር ቤት ጠቅላይ ሚኒስትር ሆነው ለሚቀጥሉት 5 ዓመታት እንዲመሩ የተመረጡት ጠቅላይ ሚኒስትር አብይ አህመድ ለባለ ሲመታቸው በተዘጋጀው መስቀል አደባባይ በአብዛኛው በውጭ ግንኙነት ላይ ያተኮረ ንግግር አድርገዋል። ኢትዮጵያ በቀደመው ጊዜ የነበራት ተቀባይነትና ታላቅነትን በክርስትናና እስልምና ሃይማኖት የነበራት ቀዳሚ ሚናን ኢትዮጵያን ታላቅነት ባለመረዳት ኢትዮጵያ ላይ ተጽዕኖ ለማድረግ የሚደረገው ሙከራ እንደማያዋጣና በተለይም ህወሓት የፈጸመውን የሰብአዊ መብት ጥሰትና የሀገር ክደት በመዘርዘር የተወሰደው እርምጃ በአግባቡ ሁሉም ሊረዳው ይገባል ሲሉ ጥያቄ አቅርበዋል። ኢትዮጵያ ለአፍሪካዊ መፍትሄ ያላትን ቀዳሚ ሚናና በወዳጅነት ለቀረቧት ሀገሮች ሁሉ ግንኙነቷን አጠናክራ መቀጠል እንደምትፈልግ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ለባለ ሲመታቸው በተዘጋጀው በዚህ የመስቀል አደባባይ ንግግር ያቸው በአገር ውስጥ የሚገኙ ጉዳዮችን ሳይሆን ዓለም አቀፍ ግንኙነትና በተለይም የምዕራብ ዓለም በኢትዮጵያ ላይ ሲያደርግ የቆየውን ተጽዕኖ ለመከላከል የሚመስል ንግግር አድርገዋል። ከወትሮ በተለየ ፊት ገጽታቸውን ኮስተር በማድረግ ባደረጉት በዚህ ንግግር ላይ በወዳጅነት ለሚቀርቡ አገሮች ሁሉ ምክራቸውንም እገዛቸውንም እንደሚፈልግ ገልጸዋል። ሰይፍ ይዘን ስንዘምትም ሆነ ሰይፍ ይዘን ስንነሳ ዋና ጸባችን ሀገር ሊያፈርሱ ህዝብ ሊያናክሱ ወንበራቸውን ሊያደላድሉ ኪሳቸውን ሊሞሉ ከተነሱ የሴራ ቁንጮዎችና ኢትዮጵያ ጠል ኃይሎች ጋር ብቻ መሆኑም ሊታወቅ ይገባዋል። ሀገራችን ከውጭና ከውስጥ የገጠሟትን ፈተናዎች ተቋቁማ ለማለፍ እና በቀጣይም ብሔራዊ ክብሯንና ጥቅሟን በአስተማማኝ ሁኔታ ማስከበር እንድትችል ትክክለኛ አቋምና የተሟላ አቅም ያለው የጸጥታና ደንነት ኃይል ትገነባለች። ክብራትና ክብራን ሉዓላዊነታችንና የግዛት አንድነታችንን የሚገዳደረውን ክፉ መሻት በመንከላከልበት በዚህ ወቅት ከዓለም አቀፍ ኃይሎች ያስተናገድን ያለነው የዲፕሎማሲ አዝማሚያ ወደ ኋላ መለስ ብለን ታሪካችንን እንድንገልጽ አስገድዶናል። በዘመናት ዲፕሎማሲያዊ ግንኙነታችን ውስጥ ሁለት ተቃራኒ አቆች አሳልፈናል። ዛሬም እንደ ትላንቱ የወዳጅነት ታሪክ የቀጠሉ እንዳሉ ሁሉ የክህደት ታሪክ የደገሙም አሉ። ኢትዮጵያ ወደ ብልጽግና ለምታደርገው ጉዞ የወዳጆቿን አጋርነት አጥብቃ ትሻለች። ነገር ግን ማንኛውም ወዳጅነት የኢትዮጵያን ክብርና ሉዓላዊነት በሚሰዋ መልኩ መሆን የለበትም ሊሆንም አይችልም። ጠቅላይ ሚኒስትሩ በንግግራቸው ኢትዮጵያን ዳግም ከድተዋል ያሏቸውና ማንኛውም ወዳጅነት ከሀገሪቱ ጥቅም በላይ እንደማይሆን ከመግለጽ ውጪ በስም የጠቀሷቸው ሀገራት የሉም። የጠቅላይ ሚኒስትሩ የተጋነነ በዓለ ሲመትን በነቀፋና በድጋፍ የተመለከቱ ያሉ ወገኖችም ተስተውሏል። ጠቅላይ ሚኒስትሩ ባለፉት 3 ዓመታት አሻግራለሁ ብለው በስልጣን በቆዩባቸው ጊዜያት በሀገሪቱ የተስፋፋው የሰብአዊ መብት ጥሰትና የዜጎች በሰላም ወጥቶ መግባት አጠያቂ መሆን የጦርነቱ መቀጠልና በተለይም ጦርነቱ ተስቦ አማራና አፋር ክልል መግባቱን የጦርነቱ መጨረሻ እንዲያበጁለትና ዜጎች በሰላም ወጥተው የሚገቡበት የህግ የበላይነት የተከበረበት ስርዓት እንዲመሰርቱ ምኞታቸውን ከመግለጽ ጀምሮ በጦርነቱ ሳቢያ በርካታ ዜጎች በተፈናቀሉበትና ረሃብ ላይ ባሉበት በዚህ ወቅት ገዢው ፓርቲ በተጋነነ ሁኔታ እንዲህ አይነት ዝግጅት ማድረጉ ከዚህ ቀደም የነበሩ ገዢዎችን ድርጊት የሚደግም ተግባር ነው የሚል ወቀሳም ያቀርባሉ። በስነ ስርዓቱ ላይ ወታደራዊ ትርኢትና የሙዚቃ ዝግጅትም ቀርቧል። ይህ ብሬዲዮክታ መረጃ ምንጭ ነው። ዛሬ በአዲስ አበባ በተካሄደ
ተገደው በጠቅላይ ሚኒስትር አብይ አህመድ የአምስት ዓመት በዓለ ስሜት ላይ ይገኛሉ ተብለው በስፋት ተጠብቀው የነበሩትም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ሳይገኙ ቀሩም የእንኳን ደስ አሎት መልእክታቸውን ላኩ። ባለፈው ሰኔ 14 2013 ዓመተ ምህረት የተካሄደው ምርጫን በአብላጫ ማሸነፉ የተነገረለት የብልጽግና ፓርቲን የሚመሩትም ጠቅላይ ሚኒስትር አብይ አህመድ ዛሬ በዓለ ስሜታቸው በመስቀል አደባባይ ሲከበር 8 የአፍሪካ መሪዎች የተገኙ ሲሆን ከነዚህ መካከል ፕሬዝዳንት ኢሳያስ አፈወርቂና የቱርኩ ፕሬዝዳንት ኤርዶጋን ይገኛሉ የሚል ሰፊ ግምት ተሰንዝሮ ነበር። ይሁን እንጂ በአካል ሳይሆን በጽሑፍም የእንኳን ደስ አሎት መልእክት ከላኩትም የአገር መሪዎች መካከል አንዱ የሆኑት ፕሬዝዳንት ኢሳያስ አፈወርቂ ኢትዮጵያና ኤርትራ ባለፉት 3 ዓመታት ውስጥም ሰላምና ወዳጅነትን ለማስፈን በርካታም ጋሬጣዎችን አልፈዋል። በሁለቱ እህትማማቾች አገሮች መካከል የተፈጠረው ወዳጅነትም አሉታዊና ተንኳሻ የሆኑ የውጪ ኃይሎችን እንደምንቋቋማቸው እምነቴና ተስፋዬ የጸና ነው። በእኔና በኤርትራ ህዝብ ስም እንኳን ደስ አሎት ማለት እፈልጋለሁ ብለዋል። ባለፈው 1997 ዓመተ ምህረትም በኢትዮጵያ የተካሄደውን አወዛጋቢ ምርጫን በዲሞክራሲ አግባብ የተካሄደና ነጻና ገለልተኛ ምርጫ ነው ያሉትም የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ አስተዳደር ተተኪ የሆነው የዲሞክራቲክ ፓርቲ መራሹ የፕሬዝዳንት ጆ ባይደን አስተዳደር ለጃፓኑ ጠቅላይ ሚኒስትር ካሺዳ እንኳን ደስ ያሉት የጃፓንና የአሜሪካ ጣምራነት ይዘልቃል፣ ሰላም ደህንነትና ብልጽግናችን ይቀጥላል በማለትም የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የእንኳን ደስ ያሉት መልእክትም ያሰሙ ሲሆን የኢትዮጵያን ጉዳይ ለጊዜው አልፈውታል። የአሜሪካና የምዕራባውያን ሸሪኮቿም ዝምታም በብዙዎች ዘንድ የሚጠበቅ ሲሆን የፖለቲካው መሻከርን አመላካች ነውም ተብሏል። የኢትዮጵያ መንግስት ከሀገሬ እንዲወጡ ያላቸው 7 የመንግስታቱ ድርጅት ሰራተኞች አገር ለቀው መውጣታቸው ታውቋል። ትላንት ማምሻውን መንግስት ለደህንነት የፈጠሩትን ስጋት መሰረት በማድረግ ከተገባው ስምምነት ውጪ ህወሓትን ለመደገፍ ያደረጉትን እንቅስቃሴ በተጨባጭ በመግለጽ ይፋ ያደረገባቸው 7 የመንግስታቱ ድርጅት ሰራተኞች የተሰጣቸው የጊዜ ገደብ ተጠናቆ ትላንት ማምሻውን ከሀገር መውጣታቸው ታውቋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የኢትዮጵያን እርምጃ እንደማይቀበሉ በይፋ ተቃውሟቸውን የገለጹ ቢሆንም አሜሪካን ጨምሮ ተቃውሞ እያቀረበው ያለበት እርምጃ ውጤት ሳያመጣ ኢትዮጵያ ከግዛቷ እንዲወጡ ያዘዘቻቸው 7 ትላንት ማምሻውን የተሰጣቸው የጊዜ ገደብ ሲጠናቀቅ ከሀገር መውጣታቸው ታውቋል። የውጭ ጉዳይ ሚኒስትር አስቀድሞ ባወጣው መግለጫ በሰሜን ኢትዮጵያ ከተከሰተ ሁኔታ ጋር በተያያዘ የመንግስታቱ ድርጅት ሰራተኞች የተቋሙን መርህ ሳያከብሩ መገኘታቸውን አስቀድሞ የጠቀሰ ሲሆን ከሰራዊቱ ጋር ውጊያ ላይ ላለው የአሸባሪ የህወሓት ኃይሎች የሰብአዊ እርዳታና የግንኙነት መሳሪያዎችን እንዲደርስ ማድረጋቸውን ጭምር ገልጿል። የተባበሩት መንግስታት ድርጅት ሰራተኞች በኢትዮጵያ የውስጥ ጉዳይ ላይ ጣልቃ መግባታቸው የተገለጸ ሲሆን በመንግስታቱ ድርጅት ሲፈጸሙ የቆዩ አሳሳቢ ጥሰቶች በመንግስት በኩል እንዲታረሙ የተሰጠው እድል ተግባራዊ አለመድረጉም ተመልክቷል። የተባረሩት የመንግስታቱ ድርጅት ሰራተኞች አሳሳች የሆኑ መረጃዎችን በማሰራጨትና የሰብአዊ እርዳታን ፖለቲካዊ ከማድረግ ባሻገር የመንግስታቱ ድርጅት ህግን ሳያከብሩ በሚወጡት ሰራተኞች ምትክ የሰብአዊ እርዳታውን ማስቀጠል የሚችሉ ሌሎች ኃላፊዎች እንዲገቡ መንግስት ፍላጎቱን ገልጿል። አንዳንድ የዓለም አቀፍ ማህበረሰብ አባላት በአሸባሪ ህወሓት በኩል የሚፈጸሙ ድርጊቶችን ችላ በማለት በመንግስት በኩል የሚወሰዱ የአንድን ሀገር ሉዓላዊ መንግስት ኃላፊነት የሆኑ እርምጃዎችን ማጣጣላቸው ሲያስወቅሳቸው ቆይቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በኢትዮጵያ ውስጥ አሸባሪ ህወሓት መከላከያ ሰራዊቱ ከትግራይ ከወጣም በኋላ በአፋርና አማራ ክልል የፈጸማቸውን ሰብአዊ መብት ጥሰቶች ወደ ጎን በማድረግ የምዕራባውያን መንግስታት አፈቀላጤ በመሆን በኢትዮጵያ ላይ ያልተገባ አስተያየት በመስጠት በተለይም የድርጅቱ ሰራተኞች ህግ ባለማክበራቸው ከሀገር እንዲወጡ መታዘዙን ተከትሎ የሰጡት አስተያየት ድርጅቱ ለሚናገረው ዓላማ የማይቆም መሆኑን ተደጋጋሚ ወቀሳ እየቀረበበት ይገኛል። መንግስት የ72 ሰዓቱ መጠናቀቅን ተከትሎ እንዲወጡ ያዘዛቸው የመንግስታቱ ድርጅት ሰራተኞች መውጣታቸውን በተመለከተ በይፋ የሰጠው መግለጫ የለም። መንግስት ከተባበሩት መንግስታት ጋር የተደረገውን ስምምነት በመጣስ ከሀገር እንዲወጡ ያዘዛቸው አደል ኩዱር በኢትዮጵያ የዩኒሴፍ ተወካይ ሶኒ ኦኒግቡላ፣ የተባበሩት መንግስታት የሰብአዊ መብት ጉዳዮች አስተባባሪና የክትትል ሪፖርቲንግ ቡድን መሪ ኩዌሲ ሳንኩዌሌ፣ በመንግስታቱ ድርጅት የሰላምና ልማት አማካሪ ሰይድ ሙሃድ ሄርሲ፣ የተባበሩት መንግስታት የሰብአዊ ጉዳዮች አስተባባሪ ቢሮ ምክትል ኃላፊ ጋድ ኤርታሂር፣ የሰብአዊ ድጋፍ አስተላላፊ ተጠባባቂ ምክትል ኃላፊ ግሪንት ሌት፣ የሰብአዊ ድጋፍ አስተባባሪ ምክትል ኃላፊ ማርሲ ቪጎዳ፣ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች አስተባባሪ መሆናቸውን ጠቅሰን አስቀድሞ መዘገባችን ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ዛሬ በአዲስ አበባ መስቀል አደባባይ የተከበረው የጠቅላይ ሚኒስትር አብይ አህመድ በዓለ ስሜት ላይ የተገኙት የአፍሪካ አገራት መሪዎች ለኢትዮጵያ ያላቸውን የማይነጥፍ ፍቅር እና አክብሮት ገለጹ። በፕሮግራሙ ላይ የተደሙት የኬንያው ፕሬዚዳንት ኡሁሩ ኬንያታ ኢትዮጵያ የአፍሪካ ነጻነት ሀገር ብቸኛ በቀኝ ግዛት ስር ያልወደቀችም የእኛ እናታችን ሲሉ ለኢትዮጵያና ለልጆቿ አክብሮት እንዳላቸው የተናገሩት ፕሬዚዳንት ኡሁሩ እናት ሰላም ከሌላት የተቀረው ቤተሰብ ሰላም ይታወካል፣
የኢትዮጵያ ሰላም የኛ ሰላም የኢትዮጵያ መረጋጋት የኛ መረጋጋት በመሆኑም ወንድሜ አብይ አህመድ ከፊቶትም በርካታ የቤት ስራዎች ስለሚጠብቁትም እዚህ የተገኘውትም እኛ ኬንያኖችም ከጎናችሁ ነን ለማለት ነው ብለዋል። አሸባሪነትን ለመዋጋትም አብረን ቆመናል ያሉትም የሶማሊያው ፕሬዝዳንት መሐመድ ፎርማጆ ዛሬም ወደፊትም በመስራቅ አፍሪካም ሰላምና መረጋጋት ለማስፈን አብረን እንሰራለን። የአፍሪካ መሪዎችም ከህዝባቸው ጋር አብረው ከሰሩ የሚያገድባቸው ኃይል እንደማይኖር ተስፋ አደርጋለሁ ሲሉ ፕሬዝዳንት ፎርማጆ በኢትዮጵያ ውስጥ የህዝብና የመንግስት ጣምራነት አስፈላጊ መሆኑን እንደሚያምኑ ተናግረዋል። ወደ ኢትዮጵያም እንደሚጓዙ ቀደም ብለው ይፋ ያደረጉትም የናይጄሪያው ፕሬዝዳንት ቡሃሪ ኢትዮጵያም አንድነቷና ግዛቷን ለማስጠበቅ በመታደርገው ጉዞ ናይጄሪያዎች ከጎናችሁ ነን በማለትም አጋርነታቸውን ገልጸዋል። ኢትዮጵያ ሁሌም ከችግሮች ጋር የመጋፈጥና ችግሮችን በድል አድራጊነት የመወጣት ታሪክ አላት ያሉትም የጅቡቲው ፕሬዝዳንት እስማኤል ኡመር ጉሌ አሁንም ቢሆን ኢትዮጵያም ከጅቡቲ በኩል ሙሉ ድጋፍ አይለያትም እንኳን መልካም አዲስ ዓመትም መልካም የእሬቻ በዓል ሲሉም ለኢትዮጵያኖች ያላቸውን መልካም ምኞትም በኢትዮጵያው ድሬዳዋ የተወለዱትም የጅቡቲው ፕሬዝዳንት ኡመር ጉሌህ በአማርኛ ቋንቋ ምኞታቸውን ገልጸዋል። እናንተ ባትኖሩ ኖሮ እኛ ዛሬ እዚህ ባልኖርን ነበር ያሉትም የደቡብ ሱዳኑ ፕሬዝዳንት ሳልቫ ኪር ኢትዮጵያም ከቀዳማዊ ኃይለ ሥላሴ አንስቶም እስከ ዛሬ ድረስም ለደቡብ ሱዳን ህዝቦች ያደረገችውን ታላቅ ውለታን በማውሳትም እናንተም ወደምትጓዙበት መንገድ ሁሉ ከጎናችሁ ነን ለእናንተም ለኢትዮጵያኖችም ለታላቋ እናታችን ለኢትዮጵያ ሙሉ ድጋፋችን አይነጥፍም በማለትም ፕሬዝዳንት ኬረር ቃል ገብተዋል። በአፍሪካ አህጉር ውስጥም ላለፉት 60 ዓመታትም የጎሳና የማንነት ፖለቲካም ትልቅ ችግር መፍጠሩን የታዘቡትም የኡጋንዳው ፕሬዝዳንት ዮሪ ሙሴቪኒ ይህ ችግር እኛን ብዙ አስከፍሎናል፣ እኔም ከዚህ ጎሳ ነኝ፣ እኔ ከዚህ ሃይማኖት ነኝ፣ እኔ ከዚህ ብሔር ነኝ የሚለውን አደገኛ አካሄድም ኢትዮጵያኖችን በጥንቃቄ ያዙት ሲሉ በእድሜ ጠገብም ተሞክሯቸው ያገኙትን ልምዳቸውን በመጥቀስም ለጠቅላይ ሚኒስትር አብይ አህመድ አስተዳደር በዲፕሎማሲያዊ ቋንቋም አስጠንቅቀዋል። በክብረ በዓሉ ላይ የተገኙትም የሴኔጋሉ ፕሬዝዳንት ማኪ ሴል የሴኔጋል ህዝብ ከኢትዮጵያኖች ጎን እንደሚቆሙ ያላቸውንም አቋም ገልጸዋል። ኢትዮጵያም የወዳጆቿን አጋርነትም ትሻለችም፣ በዚህ አስቸጋሪ ወቅትም ከጎናችን ለቆማችሁት በሙሉም በዓለም ላይ ለምትገኙ የኢትዮጵያ ወዳጆች ታላቅ አክብሮት አለን ያሉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሉዓላዊነትን መስዋዕት የሚያደርግ ማንኛውም አቀራረብ ተቀባይነት የለውም ማለታቸውም ተዘግቧል። በጦርነቱ ሳቢያ የተፈናቀሉ ባሉበት ቦታ ላይ ከፍተኛ የጤና ችግር እየተከሰተ ነው። ጊዜያዊ የጤና ኬላዎች እንዲቋቋሙ ተጠይቋል። በጦርነት ሳቢያ የተፈናቀሉ ወገኖች የምግብ ብቻ ሳይሆን የጤና ድጋፍ ካላገኙ አሳሳቢ ሁኔታ ሊፈጠር እንደሚችል ብዙዎች ከወዲሁ ስጋታቸውን እየገለጹ ነው። በተለይም ዛሬም በጫካ ውስጥ ተፈናቅለው የሚገኙ ወገኖች ተገቢው ድጋፍ ካልተደረገላቸው በስተቀር የከፋ ችግር ሊከሰት ይችላል ተብሏል። በሰሜን ወሎ በጦርነቱ ሳቢያ ከተፈናቀሉ ወገኖች መካከል በተለይም በድሬ ፎቅ አቅራቢያ በጫካ ውስጥ የሚገኙ ወገኖች በቅርቡ ከኢትዮጵያ ቀይ መስቀል ማህበር በተገኘ ድጋፍ አንድ ድንኳን ቢተከልም በድንኳኑ ከሰፈሩት ውጭ ያሉት ከ90% በላይ የሚሆኑ አካባቢው ያሉ ተፈናቃዮች ዛሬ ሜዳ ላይና በጫካ ውስጥ ችግር ላይ በመሆናቸው እናቶች በጫካ መውለድ ያልቆመ በመሆኑ በጦርነቱ ሳቢያ በተከሰተው ረሃብና በአየር ጸባዩና ምግብ ጥረት ሳቢያ ህጻናትና እናቶች የከፋ ጉዳት እየደረሰባቸው ነው። የህጻናትና እናቶችን ሞት ለማስቀረት መንግስት በአስቸኳይ መጠለያዎችን፣ ተጨማሪ ድንኳኖችን በስፍራው ሊያቀርብ ይገባል። ጊዜያዊ የጤና ኬላም በአካባቢው እንዲቋቋም ጥሪ እየቀረበ ይገኛል። በቋሚነት የመንግስት ምንም አይነት ድጋፍ በአካባቢው እየደረሰ አለመሆኑን የሚጠቅሱ ወገኖች ከጫካ ወጥተው በተለይም ድሬ ፎቅ ከተማ የሚገኙ ኮምቦልቻና ደሴ ካሉት በስተቀር በመንግስት ደረጃ በሜዳ ላይ ተበትነው ለሚገኙ ተፈናቃዮች የታሰበ ነገር እንደሌለና ይህ ጉዳይ አሳሳቢ መሆኑ ሁኔታውን የሚከታተሉ ወገኖች እየገለጹ ነው። በአካባቢው ከዚህ ቀደም ሁኔታውን የተመለከቱ ወገኖች በተለይም ህጻናት በምግብ እጥረት ሳቢያ ካለባቸው ችግር በተጨማሪ በሳምባ ምችና በአይን ማዝበሽታ እየተሰቃዩ ሲሆን በዚህ ሳቢያ በጫካ ህጻናትና እናቶች እየሞቱ መሆናቸውን በመግለጽ ጉዳዩ አሳሳቢ በመሆኑ መንግስት ድጋፍ እንዲያደርግ ጥሪ ማድረጋቸው ይታወሳል። በአካባቢው በድሬ ፎቃ ለተጠለሉ ተፈናቃዮች ከዚህ ቀደም በጎ አድራጊ ግለሰቦችና የወሎ ህብረት በጋራ መጠነኛ የሆነ የጤና ድጋፍ ቢያደርጉም በአካባቢው በጦርነቱ ሳቢያ የተፈናቀሉ ከ10,000 በላይ ህጻናት ያሉ ቢሆንም እነዚህ ወገኖች ባላቸው አቅም መድኃኒትን ጨምሮ ከ700 ለማይበልጡ ወገኖች ድጋፍ ማድረጋቸውን በመጥቀስ መንግስት የሚመለከታቸውን የጤና ባለሙያዎች በመደብ በቂ መድኃኒት በአካባቢው ጭምር ሊያቀርብ ይገባል ተብሏል። በሌላ በኩል በተመሳሳይ በሰቆጣ በተደራጀ መንገድ ጥቃት የተፈጸመበት ህወሓት ጋር ጦርነት ሳይገጠም ከተማ ለቀን እንድንወጣ ተደርገናል ከሚለው ቅሬታ በተጨማሪ በደቡብ ጎንደር እምናት ተጠልለው የሚገኙ ከአካባቢው የተፈናቀሉ ከዋግ የተፈናቀሉ ወገኖች በአስቸኳይ የተጠናከረ የጤና ኬላ እንዲከፈት ወደ ቀያቸው ለመመለስ መንግስት መውሰድ ያለበትን ህጋዊ እርምጃ እንዲወስድና ከዚህ ቀደም መከላከያ ሰራዊቱንም ሆነ የአማራ ልዩ ኃይልን ሲረዱ የነበሩ የአካባቢው
ወጣቶችም መንግስት እንዲያስተጣጥቃቸው በአካባቢው ተመልሰው ራሳቸውና ህዝባቸውን ለመከላከል የሚያደርጉትን ጥረት እንዲያግዝ ጥሪ ቀርቧል። የአማራ ክልል መንግስት ቀዳሚ አጀንዳዬ በጦርነት ውስጥ ያሉ ወገኖችን ነጻ ማስለቀቅና ለተፈናቀሉት ድጋፍ ማድረግ ነው ያለ ቢሆንም ዛሬም ድረስ ይህንን በተመለከተ የተወሰደ ጉልህ እርምጃ የለም። በሌላ በኩል በጋሽን አካባቢ በህወሓት ላይ እርምጃ ተወስዷል የተባለ ቢሆንም ከነጻ ወገን ማረጋገጥ አልተቻለም። ትላንት ህወሓት የመንግስት ምስረታ ዋዜማ በአፋር በኩል በወሰደው ጥቃት በተወሰደበት የመልሶ ማጥቃት እርምጃ ከፍተኛ ጉዳት እንደደረሰበት የአፋር መረጃ ምንጮቻችን ገልጸዋል። ገዢው ብልጽግና ፓርቲ ሀገሪቱ በጦርነትና ረሃብ ላይ ባለችበት በዚህ ወቅት በተቀናጣ መንገድ በዓለ ሲመቱን ለማክበር ያወጣውን ወጪ በመጥቀስ አንዳንዶች በወቀሳ ጭምር አንስተዋል። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው። በአሜሪካው አትላንታ ጆርጂያ ውስጥ ሁለት ውሾች ሰሞኑን በአንድ አበሻ ወጣት ላይ ባደረሱበት ጥቃት ህይወቱ እንዳለፈ ፖሊስ ገለጸ። የአንድ ዓመቱ አሌክስ ቢኒያም አብርሃም ባለፈው መስከረም 24 2001 ኤሮፓ ቁጥጥር በአትላንታ ጆርጂያ ከተማ ካውቲ ቀበሌ ውስጥ ለጊዜው ምክንያቱ ባልታወቀና ባልተገለጸ ሁኔታ ከአንድ መኖሪያ ግለሰብ ቤት ቅጥር ግቢ ውስጥ የተገኘ ሲሆን ተናካሽ ባህሪ ያላቸው ሁለት ውሾችም ባደረሱበት ጥቃት አሌክስ ቢኒያም ህይወቱ ማለፉን የዘገበው ፎክስ 5 አትላንታ የቤቱ ባለቤትም ባለፈው አርብ ጠዋት ወደ ቤታቸው ሲመለሱ የሰው አስክሬን ከቤታቸው ደጃፍ ላይ ወድቆ ማግኘታቸውን ለፖሊስ ጥቆማ አድርገዋል ብሏል። የአስክሬን ምርመራ ወይም አውቶፖሲም እንዳጣራው አሌክስም ከውሾቹ ከደረሰበት ጥቃት ሳቢያ መሞቱ የታወቀ ሲሆን ከመሞቱ በፊት በህንፃው ግቢ ውስጥ ከሚገኙ ውሾች ጋር መገናኘቱና ንክሻም ገጥሞት ከቅጥር ግቢ ውጪ መሞቱን የታወቀ ሲሆን የህንፃው ባለቤትም አሌክስን እንደማያውቁትና ለምን በቤታቸው ውስጥም እንደተገኘ መረጃ እንደሌላቸው መናገራቸውን አሌክስም ከፎልተን ቀበሌ ውስጥ ክስ ቀርቦበት የመያዣ ዋረንትም እንደተቆረጠበትም ከዚህ አኳያም የቤቱ ባለቤት ክስ እንዳልቀረበባቸው ፎክስ 5 አያይዞ ዘግቧል። ወጣቱ አሌክስም ቦጫጭቀው የገደሉትም ሁለቱ ውሾችም ለጊዜው በእንስሳት ማቆያ ስፍራ ተወስደው ምርመራ እየተደረገባቸው እንደሆነና እስካሁን ድረስ በውሾቹ እጣ ፈንታ ዙሪያም ውሳኔ አለመስጠቱን ጉዳዩን የያዙት የፖሊስ ሹሙ ቶቢ ኔክስም ለፎክስ 5 ተናግረዋል። ከዚህ በተጨማሪ የአካባቢው ሸሪፍ ፖሊስም ሟች አሌክስ ቢኒያም በአካባቢው ምን መኪናም ሳይኖር እንዴት ከዚያ መኖሪያ ቤትም ዘልቆ እንደገባም እያጣራን ነው ብሏል። የአማራ ህዝባዊ ኃይል ለፋኖ ስልጠና በአገር ውስጥና በውጭ ያሉ ኢትዮጵያውያን ትብብር እንዲያደርጉ ጥሪ ያቀረበ መንግስት ፋኖን እንዲያስታጥቅ ጠይቋል። የአማራ ህዝብ የተደቀነበትን የህልውና ትግል ለመመከት እንዲሁም በአገሪቱ ላይ የኢኮኖሚ የፖለቲካና ማህበራዊ ተጠቃሚ እንዲሆን በተቻለ ፍጥነት መደራጀት አለበት። በአገር ውስጥ ያላችሁ ባለሀብቶችም ሆነ በውጭ የምትገኙ እህት ወንድሞቻችን በየወረዳው 10ና 20 ሰውን ማሰልጠን እርዳታ ስለሆነ የሚጠበቅባችሁን ታሪካዊ ኃላፊነት እንድትወጡ ሲል የአማራ ህዝባዊ ኃይል ምክትል ሊቀመንበር የሆነው ካፒቴን ማስረሻ ሰጤ ጥሪ አቀረበ። በትላንትናው ዕለት በምዕራብ ጎጃም አቸፈር ዱር ቤቴ ደንበጫና አዴት ፋኖች መመረቃቸውን መሰረት በማድረግ ዛሬ በጻፈው አስተያየት የመንግስት አመራሮች ስልጠናውን በመደገፍና በማበረታታት እንዲሁም የሰለጠኑ ፋኖችን በቂ ትጥቅ በማቅረብ በሰቆቃ ውስጥ ያለውን የጎንደርና የወሎን አማራ ማገዝ እንዲቻል ትብብራችሁን እንፈልጋለን ሲል ጥሪ አቅርበዋል። የአማራ ህዝብ ከተደቀነበት የህልውና አደጋ ለመዳን ራሱን ማደራጀትና መከተል አለበት ያለው ተካፒቴን ማስረሻ ሰጤ ድጋፍ ማድረግ የሚፈልጉ ወገኖች መንግስትን ችላ በማለት ሊደግፉ እንደሚገባ ጥሪ አቅርበዋል። መንግስት ያልፋል፣ የመንግስትን ግንባር እያዩ መደገፍ ቢቀርና ለህዝባችሁና ለህሊናችሁ ለሀብታችሁም ጭምር ብላችሁ ፋኖችን እንድትደግፉ ሲል ጥሪ አቅርበዋል። አማራ ህዝብ የህወሓትን ወረራ ተከትሎ ያቀረበውን የክተት ጥሪ መሰረት በማድረግ በደብረ ማርቆስ ከተማ የተመሰረተ ሲሆን በአደረጃጀቱ በየከተማው በሚገኙ ወጣቶች ራሳቸውን በማደራጀት በአማራ ህዝባዊ ኃይል ስር በመታቀፍና የራሳቸውን የየአካባቢዎቹን መሪዎችን በመምረጥ ከመሰረታዊ ወታደራዊ ስልጠና በተጨማሪ አካባቢያቸውን እንዲጠብቁ በአማራ ላይ ወረራ በተፈጸመባቸው አካባቢ ቦታዎች አስፈላጊ በሆነ ቦታ ሁሉ ለግዳጅ እንዲሰለፉ እያደረገ ሲሆን ይህንኑ ተከትሎ የጀመረውን የፋኖ ወታደራዊ ስልጠና እንዲቆም ከጠቅላይ ሚኒስትር አብይ አህመድ የተሰጠውን ትዕዛዝ መሰረት አድርጎ አንዳንድ የአማራ ክልል ባለስልጣናት በይፋ ስልጠና እንዲቆም ጥያቄ ያቀረቡ ቢሆንም ዛሬም በአንዳንድ የክልሉ አካባቢዎች የፋኖ ስልጠና ተጠናክሮ የቀጠለ ሲሆን የትላንቱ ምርቃት ለሌሎች ወጣቶችም እንደሚያነቃቃ እየተገለጸ ነው። በትላንቱ ምርቃት ላይ የህዝባዊ ኃይሉ ሊቀመንበር ታጋይ ዘመነ ካሴ በበኩሉ የመንግስት አካላት የፋኖ ስልጠና የህልውና አደጋ ውስጥ ያለውን አማራ ለመታደግ መሆኑን በማወቅ ስልጠናውን ከማደናቀፍ እንዲቆጠቡ ጥሪ ማድረጉን ጠቅሰን መዘገባችን ይታወሳል። ካፒቴን ማስረሻ ሰጤና ታጋይ ዘመነ ካሴ በሰኔ 15 2011 የባህር ዳር ባለስልጣናት ግድያ ተጠርጥረው በፍርድ ቤት ነጻ የተባሉ ሲሆን ሁለቱም በህወሓት ኢህአዴግ ጊዜ ያቀረቡትን ተቃውሞ መሰረት በማድረግ ታጋይ ዘመነ ካሴ በጊዜው የአማራ ክልል ወጣቶች ሊቀመንበር ከነበረበት ኃላፊነቱ ራሱን በማ
ለማግለል ወደ ኤርትራ ተሻግሮ ከግንቦት 7 ጋር ትግል ለማድረግ እንቅስቃሴ ሲያደርግ የቆየ ሲሆን ካፒቴን ማስረሻ ሰጤም አየራይሉስ ከነበረው ተሳትፎ በአማራነቱ ተወንጅሎ በቁጥጥር ስር ከዋለ በኋላ ለአመታት የፖለቲካ እስረኛ እንደነበር ይታወሳል። አላማችን መንግስት መገልበጥ ሳይሆን የአማራ ህዝብን የህልውና አደጋ መመከት ነው ማለታቸውን ደጋግመው እየጠቀሱ ይገኛል። የህብር ሬዲዮ ክታይ መረጃ ምንጭ ነው። ኢትዮጵያ 7 የተባበሩት መንግስታት ኃላፊዎችን ከግዛቷ እንዲወጡ ውሳኔ ማስተላለፏን ተከትሎ በእንግሊዝ መሪነት 40 አገራት በኢትዮጵያ ላይ ላወጡት የተቃውሞ መግለጫ ኢትዮጵያ ምላሽ ሰጠች። 40 አገራት በእንግሊዝ መሪነት በኢትዮጵያ ላይ ያወጡት መግለጫ የተባበሩት መንግስታት ቻርተርን ከግንዛቤ ውስጥ የከተተ አይደለም ያለው በስዊዘርላንድ ጄኔቫ የሚገኘው የኢትዮጵያ ተወካይ በእንግሊዝ ዘዋሪነት 40 አገራት የጻፉት ጸረ ኢትዮጵያ ደብዳቤ በእጅጉ አሳዝኖናል ያለው መግለጫው ኢትዮጵያ የሰብአዊ እርዳታ ለፖለቲካ ፍጆታ ማዋልን አትቀበልም፣ በኢትዮጵያ ውስጥ የተለያዩ ጉልህ ስህተቶችን የሰሩ የተባበሩት መንግስታት ሰራተኞችም ሆኑ ሌሎች ተልኳቸውን መወጣት የተሳናቸው ሰራተኞችም የሰሯቸውን ስህተቶችም በድምፅና በተንቀሳቃሽ ምስሎችም የታገዙ በርካታ መረጃዎችን አግባብነት ላላቸው የተባበሩት መንግስታት ከፍተኛ ባለስልጣናትና ለዓለም አቀፍ አጋሮቻችን ለማቅረብ ተሞክሯል ብሏል። በስተመጨረሻም 40 አገራትም ሆኑ የተባበሩት መንግስታት አባል አገራትም በአባል አገራት መካከል ጣልቃ ያለመግባትና ገለልተኛነትን እንዲከተሉ አጥብቀን እንጠይቃለን ሲል ጥሪ አቅርቧል። በእንግሊዝ መንግስትም በጄኔቫ ተወካይ አማካኝነት የተጻፈው የ40 አገራት ስም ዝርዝር ያካተተው ደብዳቤ ኢትዮጵያ 7 የተባበሩት መንግስታት ከፍተኛ ባለስልጣናትን በማባረሯ መደናገጡንና የማባረር ውሳኔ የተጣለባቸው 7ቱ የተባበሩት መንግስታት ባለስልጣን በኢትዮጵያ ድጋፍ እንዳገኙ እንደሚጥር የተባረሩትም 7ቱ ባለስልጣናትም ወደ ኢትዮጵያ ዳግም እንዲመለሱና ያለ አንዳች ገደብም ስራቸውን በኢትዮጵያ ውስጥም እንዲቀጥሉ የኢትዮጵያን መንግስትን እንጠይቃለን ብሏል። የኢትዮጵያ ውጭ ጉዳይ ሚኒስትር 7ቱ የተባበሩት መንግስታት ባለስልጣናትም የ3 ቀናት ጊዜ መስጠቱን ተከትሎ ከአሜሪካም እስከ አውሮፓ ተቃውሞና በተለይ ማዕቀብም እንጥላለን የሚል ማስፈራሪያም ከዋሽንግተን በኩል መሰማቱን መዘገባችን ይታወሳል። ኢዜማ ከገዢው ፓርቲ ጋር የቀረበልኝን የአብረን እንስራ ጥያቄ በጉባኤ አጸደቅኩ ባለማግስት አንዳንድ ታዋቂ ታጋይ አባላቱ ፓርቲው መልቀቅ ጀምረዋል። በፕሮፌሰር ብርሃኑ ነጋ የሚመራ ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከገዢው ብልጽግና ፓርቲ ጋር ቀረበልኝ ያለውን የአብሮ እንስራ ጥያቄ በአብላጫ ድምጽ በጉባኤ ካጸደቀ በኋላ በጉባኤው ላይ ተቃውሞ ካሰሙ ጠንካራ ከሚባሉ አባላቱና የቀድሞ የፖለቲካ እስረኞች መካከል አንዳንዶቹ ፓርቲውን በፈቃዳቸው እየለቀቁ መሄዳቸውን በማህበራዊ ገጽ ማሳወቅ ጀምረዋል። ፓርቲው ቅዳሜና እሁድ መስከረም 22 እና 23 ያደረገውን ስብሰባ መሰረት አድርጎ በጉባኤ አጠቃላይ ላይ ባወጣው መግለጫ ከገዢው ፓርቲ የቀረበለትን የአብረን እንስራ ጥያቄ ጨምሮ በ6 አጀንዳዎች ላይ ተወያይቶ ውሳኔን ያሳለፈ ሲሆን ከገዢው ፓርቲ ጋር አብረን እንስራ ለሚለው ጥያቄ በ536 ድጋፍ፣ በ79 ተቃውሞና 25 ድምጽ ታቅበው በአብላጫ ድምጽ ውሳኔ ያሳለፈ ቢሆንም በኢዜማ ውስጥ ከፍተኛ ሚና ይኖራቸዋል ተብለው ከሚታሰቡትና የቀድሞ የፖለቲካ እስረኛ የሆነው በጎንደር ወጣቶች ዘንድ በታጋይነቱና ታማኝነቱ የሚታወቀው የኢዜማው ዘላለም ወርቅ አገኘው ወዳጆቼ ከዛሬ መስከረም 24 2014 ጀምሮ ከኢዜማ አባልነት የለቀቅኩ መሆኑን ለመግለጽ ወዳለሁ ኢዜማውያን መልካም የስራ ጊዜ ብሏል። በጉባኤው ላይ ተቃውሟቸውን በግልጽ ያሰሙ የነበሩትን ያህል በተደራጀ መንገድ ተቃውሞን ለመታፈን መሞከሩን የሚገልጹ ወገኖች በተለይም ከፓርቲው አመራሮች መካከል አቶ ዳንኤል ሽበሺ በተደራጀ መንገድ ሀሳብን ለማፈን የሚሞክረው በገዢው ፓርቲ ብቻ ሳይሆን በተቃውሞው ፓርቲ ውስጥ መሆኑን ጠቅሶ እንዲህ አይነቱ ድርጊት ሀሳብ ለማፈን እንቅስቃሴ በተጀመረ ወቅት የውድቀት መጀመሪያ ነው ሲል አስተያየቱን አስፍሮ ነበር። አቶ ዳንኤል ሽበሺ አቶ ዘላለምን ውሳኔ ተከትሎ ውሳኔህን እንድትሽርና ወደ ፓርቲው እንድትመለስ ሲል በግሉ ጥሪ እስከ ማቅረብ ደርሷል። ኢዜማ በህዝብ ካልተመረጥኩ ስልጣን አልይዝም ከማለት አልፎ የብሔር ፖለቲካ አልከተልም ሲል የቆየ ቢሆንም የብሔር ፌዴራሊዝም በዋናነት እያቀነቀነና እየመራ የሚገኘው ገዢ ፓርቲ አቀረበልኝ ያለውን የአብረን እንስራ ጥያቄ ተቀብሎ ለመስራት መሞከሩ አስቀድሞም ፓርቲውና አመራሮቹ ለህዝብ ጥያቄ ሳይሆን ለስልጣን ጥያቄ የተደራጁ አድርገው አንዳንዶች ወቀሳ እያቀረቡ ይገኛል። ኢዜማ እስካሁን በይፋ ውሳኔውን ተከትሎ አንዳንድ አባላቱ ፓርቲውን ለመልቀቅ መወሰናቸውን በተመለከተ የሰጠው አስተያየት የለም። የኢዜማ መሪ ፕሮፌሰር ብርሃኑ ነጋ የአዲስ አበባ ምክትል ከንቲባ ሆነው ከዚህ ቀደም በህገ ወጥ መንገድ ተሹመ የነበሩትን የኢንጂነር ታከለ ኡማን ሹመት ህጋዊ አድርገው ከመቀበል አልፎ አዲስ አበባ የሁሉም ኢትዮጵያውያን ከተማ ነች ብሎ የሚከራከረውን በነ እስክንድር ነጋ የተቋቋመውን ባላደራ አደራ ባላደራ የሚባል ነገር የለም በማለት በግልጽ ለገዢው ፓርቲ ድጋፍ ከሰጡና እነ እስክንድርን እንቅስቃሴ ከተቃወሙ በኋላ በተደጋጋሚ ለገዢው ፓርቲ ባላቸው ታማኝነት ወቀሳ ሲቀርብባቸው እንደነበር ይታወሳል። ነገ ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት በሚያቀርቧቸው የካቢኔ አባላት ሹመ
ሹመት ውስጥ በግንባር ቀደምትነት ከተፎካካሪ ፓርቲዎች ይካተታሉ ከሚባሉት ፕሮፌሰር ብርሃኑ ነጋ አንዱ ሲሆኑ ካብን አማራሮች አንዳንዶችም በዚህ ውስጥ ሊካተቱ ይችላሉ የሚል አስተያየት እየተሰጠ ነው። ይህ ሬዲዮ ኦክታይ መረጃ ምንጭ ነው። የኢሬቻ ባል አካባቢውን ለመዘገብ በአዲስ አበባው መስቀል አደባባይ ወጥቶም የጠፋው ጋዜጠኛ ጉዳይ መንግስት ምላሽ ሰጠም። በትላንትናው ዜናችን ላይ የኢትዮ ኢንሳይደር ድረገጽ መስራችና ዋና አዘጋጅ የሆነው ጋዜጠኛ ተስፋለም ወልደየስም የገባበት አለመታወቁን ከቅርብ ወዳጆቹ ያገኘነው መረጃ ዋቢ በማድረግ የመንግስት ምላሽ አለመሰማቱን መዘገባችን ይታወሳል። ሁኔታውን በማስመልከት የፌደራል ፖሊስ በሰጠው ምላሽ ጋዜጠኛ ተስፋለም በቁጥጥር ስር መሆኑን በመግለጽ የሚያሰጋ ነገር የለም ማለቱም ቢቢሲ ዘግቧል። ባለፈው እሁድ በአዲስ አበባ በተከበረው የኢሬቻ ክብረ በዓል ላይ በመታደም በቦታው የጸረ ጠቅላይ ሚኒስትር አብይ አህመድ አስተዳደር ድምጾችን ያሰሙ ጁዋር መሐመድን ጨምሮ የፖለቲካ እስረኞች እንዲፈቱ የጠየቁ ሰልፈኞች ተቃውሞችን በመዘገብ እንደማንኛውም ጋዜጠኛ በማህበራዊ ትስስር ገጹ ያጋራው ጋዜጠኛ ተስፋለም እስራቱ ምን እንደሆነ ፖሊስ ዝርዝር ማብራሪያም አልሰጠም። መቀመጫውን በኒውዮርክ አሜሪካ ያደረገው ለጋዜጠኞች መብት የሚከራከረው ሲፒጄም ጠቅላይ ሚኒስትር አብይ አህመድ ለቀጣዩ 5 ዓመታትም በኢትዮጵያ ውስጥ ሰላምና መረጋጋት ለማምጣትም ቃል ኪዳን በገቡበት ዋዜማ ላይ በኢትዮጵያ ውስጥ በትንሹ 7 ጋዜጠኞች በእስራት ላይ እንደሚገኙ ገልጿል። ጋዜጠኛ ተስፋለም እንደ ፈረንጆቹ አቆጣጠር በ2014 እርሱንና 3 ጋዜጠኞችን ጨምሮ ከ6 የዞን 9 ጦማሪዎች ጋር በእስር ላይ መቆየታቸው መዘገባችን ይታወሳል። መንግስት በጦርነቱ ሳቢያ የተፈናቀሉትን ወደ ቀያቸው ለመመለስና ተፈናቃዮችን ለመርዳት ትኩረት እንደሚሰጥ ገለጸ። በኢትዮጵያ ሉዓላዊነት ላይ ከማንም ጋር እንደማይደራደር ገልጿል። የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ በዛሬ መንግስት ምስረታ ላይ በሁለቱ ምክር ቤቶች የጋራ ስብሰባ ላይ ተገኝተው ባደረጉት ንግግር በጦርነቱ ሳቢያ የተፈናቀሉትን ወደ ቀያቸው ለመመለስና ተገቢውን ድጋፍ ለማድረግ መንግስትና ህዝብ ትኩረት እንደሚያደርጉ ገልጸዋል። መንግስት በጦርነት ሳቢያ የተፈናቀሉትን በአግባቡ አልረዳቸውም፣ ድጋፍ አላደረገም፣ ጦርነቱን በአስቸኳይ አጠናቆ በጦርነቱ ቀጠና ውስጥ ያሉ ዜጎችን ሰላምና ደህንነት አላረጋገጠም የሚለው ቀሳ ባለበት በዚህ ወቅት በዚህ ዓመት ከሚሰሩ ስራዎች መካከል የውጭ ግንኙነትና የሀገር ውስጥ ጉዳይን አንስተው ባደረጉት ንግግር በጦርነት ሳቢያ ጉዳት የደረሰባቸውን መደገፍና ወደ ቀያቸው እንዲመለሱ እንደሚደረግ ገልጸዋል። የፕሬዚዳንት ሳህለወርቅ ዘውዴ በተለይም በውጭ ግንኙነት ላይ አተኩሮ ባደረጉት ንግግሮቻቸው ላይ በደም የተጻፈ የኢትዮጵያ ታሪክ በብር ቀለም ሊለወጥ አይችልም፣ በሉዓላዊነታችን ጉዳይ ከማንም ጋር እንደራደር ማለታቸው ብዙዎችን አስደንቋል። ብሔራዊ ጥቅሟን ለየትኛውም ኃይል አሳልፋ ሰጥታ አታውቅ። ዘላለማዊ ክብርና ምስጋና ለቀደምት አባቶቻችንና እናቶቻችን ይሁንና ኢትዮጵያ የነጻነት ምልክት ሆና ኖራለች። ታሪክም በደማቅ ቀለም ጽፎ ሲዘክራት ይኖራል። በደም የተጻፈን ታሪክ የብዕር ቀለም ሊለውጠው አይችልም። ኢትዮጵያውያን አሁንም ሆነ ወደፊት በሀገራችን ሉዓላዊነትና ብሔራዊ ጥቅም ከማንም ጋር አንደራደርም። በኢትዮጵያ ባለፉት ጥቂት ዓመታት ለጦርነት መነሻ የሆነውን ምክንያትና በዜጎች ላይ የደረሰውን እንግልትና መከራ በንግግራቸውም ጠቅሰዋል። ፕሬዚዳንት ሳህለወርቅ ዘውዴ በጦርነቱ ሳቢያ የተፈናቀሉትን በደሴ ጭምር ተገኝተው የጎበኙ ሲሆን ጽህፈት ቤታቸውም ለተፈናቃዮች ድጋፍ ማድረጉ ይታወሳል። በዛሬው የሁለቱ ምክር ቤቶች መክፈቻ ላይ ተገኝተው ያደረጉት ንግግር ከምክር ቤቱ አባላቱና በምክር ቤቱ ውስጥ ከተገኙ ተደጋጋሚ አድናቆትና ድጋፍ አስገኝቶላቸዋል። ፕሬዚዳንቷ ምንም እንኳን በጦርነት ሳቢያ የተፈናቀሉት ወደ ቀያቸው መቼና እንዴት እንደሚመለሱ የመንግስትን እቅድ በዝርዝር ባይጠቁሙም የሀገሪቱ ችግር ዋነኛ ጉዳይ አድርገው ማንሳታቸው በበጎ የተመለከቱት አሉ። ይህ ሬዲዮ ኦክታይ መረጃ ምንጭ ነው። ጠቅላይ ሚኒስትር አብይ አህመድም ሆኑ ገዢው ብልጽግና ፓርቲ ካለፉት ጓዶቻቸው በአግባቡ ካልተማሩ መጪው ጊዜ አስቸጋሪ ሊሆን እንደሚችል ተገለጸ። ዛሬ በመንግስት ምስረታ ላይ የታዩትና የመንግስት ምስረታ የተባለውን ተከትሎ በተደጋጋሚ ከገዢው ብልጽግና ፓርቲ በኩል በሀገሪቱ መገናኛ ብዙሃን የሚተላለፉት መረጃዎች ኢትዮጵያ በአዲስ ምዕራፍ ላይ እንዳለችና አዲስ የፖለቲካ አካሄድ እንደምትከተል አይነት ቢሆንም በአሁኑ ወቅት ያለው ሁኔታ የነበረው የህወሓት ኢህአዴግ ህገ መንግስት ስራ ላይ እንዲቀጥል የተስማማ ብልጽግና ፓርቲ ትርጉም ያለው ለውጥ ያመጣል ተብሎ እንደማይጠበቅ አስተያየት እየተሰጠ ቢሆንም በሌላ በኩል የተለወጡ ጉዳዮችን በአግባቡ ማየትና ማጤን ይገባል የሚል የገዢው ፓርቲ ደጋፊዎችም አስተያየት አልፎ አልፎ ሲሰጡ ይሰማል። በፓርላማው መክፈቻ ስነስርዓት ላይ ህወሓት ካለመ
ከመገኘቱ በስተቀር አስቀድመው ኢህአዲግ የነበሩ አሁን ደግሞ ስማቸውን ቀይረው ብልጽግና የተባሉ የፖለቲካ መሪዎችና የግል ተወዳዳሪዎች ያሉበት ፓርላማ ከመሆን ባለፈ መሰረታዊ የሆነ የፖለቲካ አመለካከት ለውጥ በተለይም ቀደም ሲል ህወሓት ኢህአዲግ ሲመራበት የነበረው አዲቤታ ዲሞክራሲ ቀርቷል ከመባል ውጪ የህወሓት ብሔር ተኮር ፌዴራሊዝምን ለማስቀጠል ያለመ አስተዳደር የተለየ ለውጥ ያመጣል ተአምር ይፈጥራል ተብሎ እንደማይጠበቅ አስተያየትም እየተሰጠ ይገኛል። ገዢው ብልጽግና ፓርቲ መሆኑ ጠቅላይ ሚኒስትሩ ሰሞኑን በሚደረጉ ሰልፎችም ሆነ የተለያዩ እንቅስቃሴዎች ከፍተኛ የህዝብ ድጋፍ አለ የሚለው አመለካከት እንደማያዋጣና ሁሉን አቀፍ የፖለቲካ ድርድርን ለፖለቲካ ንግግር ማድመቂያ ብቻ ሳይሆን በተግባር ተቀብለው ውጤታማ ማድረግ ካልተቻለ የሀገሪቱ የፖለቲካ ቅራኔ በቀላሉ እንደማይፈታ እየተገለጸ ነው። የኢትዮጵያ የፖለቲካ ስርዓት የአሸናፊዎች ብቻ ሳይሆን ሁሉንም አሳታፊና አካታች እንዲሆን እንሰራለን በማለት ጠቅላይ ሚኒስትር አብይ አህመድ ዛሬም የተናገሩ ሲሆን ይህንኑ ንግግራቸው ምናልባት ነገ ለካቢኔ በሚያቀርቧቸው ተሿሚዎች ላይ የተፎካካሪ ፓርቲ አባላት የተባሉትንም ለማካተት የሚያደርጉት ጥረት ብቻ በቂ እንዳልሆነና ይህንን እንደ በቂ ሁኔታ ቆጥሮ ወደፊት ለመራመድ የሚሞክሩ ከሆነ የታሰበው ውጤት እንደማይመጣ ተገልጿል። እነ እስክንድር ነጋን ጨምሮ የፖለቲካ እስረኞችን መፍታት፣ ሁሉን አቀፍ ውይይት ማድረግ፣ ገዢው ብልጽግና ፓርቲ እንደ አንድ ተሳታፊ በእውነተኛ ስሜት ለችግሮች መፍትሄ ለማበጀት ከሁሉም ጋር በኩል አይን መወያየት የሚችልበት ሜዳ እስካልተፈጠረ ድረስ ስልጣን ለማስጠበቅ የሚወሰዱ እርምጃዎችና ለተፎካካሪ ለተባሉ ተቃዋሚ ፓርቲዎች አንዳንድ አባላትም ስልጣን በመስጠት ያለውን የወቅቱን ችግር እንደማይፈታ ይገለጻል። በተለይም የኦሮሞ ብልጽግና ፓርቲ ከመጣበት ኦሮሚያ ክልል በከፍተኛ ደረጃ በተቃዋሚነታቸው የሚጠሩት የኦሮሞ ነጻነት ግንባር ኦነግ፣ በአቶ ዳውድ ኢብሳ የሚመራውና በፕሮፌሰር መረራ ጉዲና የሚመራው ኦፌኮ፣ ኦሮሞ ፌዴራሊስት ኮንግረስ በቀጣዩ ብሔራዊ መግባባት ላይ በጉልህ የሚሳተፉበት ሂደት እስካልተፈጠረ ድረስ ጠቅላይ ሚኒስትሩ አስተዳደር ፈተናዎች እንደሚጋረጡበት ከወዲሁ እየተገለጸ ነው። የመንግስት ምስረታውንና መንግስት እያቀረበ ያለውን ጥሪ በተመለከተ ከምርጫው ራሳቸውን ያገለሉት ኦፌኮና ኦነግም ሆነ የኢሬቻ በዓሉን ተከትሎ አዲስ አበባ ላይ ብቅ ብሎ የጠፋውን ተቃውሞ አስመልክቶ የሰጡት መግለጫ የለም። ሁለቱ ድርጅቶች ከስድስተኛው ሀገራዊ ምርጫ በፊት በገዢው ፓርቲ ጫና ሳቢያ ከምርጫው ራሳችንን አግልለናል ማለታቸው በኦሮሚያ ክልል ገዢው ብልጽግና ፓርቲና ጥቂት የግል ተወዳዳሪዎች ብቻ በምርጫው እንዲሳተፉ እድል መፍጠሩ ይታወቃል። ይህ ሬዲዮ ቁታ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።